ጤና ይስጥልኝ ተመልካቾቻችን በተለያየ ስፍራ ሆናችሁ ይህን ቪሲዲ ለምትመለከቱ የጥበብ አፍቃሮች በሙሉ ይህ ቪሲዲ በ1990ዎቹ መጀመሪያ ላይ እኔና ሀብቴ የሰራናቸው ነባር ቀልዶች ናቸው። በዛን ጊዜ የነበሩትን ትዝታዎች እንድታስታውሱ ተብሎ የተዘጋጀ ነው። ይህ ቪሲዲ መታሰቢያነቱ በሞት ለተለየኝ ለኮሜዲያን ሀብቴ ምትኩና ለሙያ አጋሮቼ እንዲሆንልኝ ስላበርክቻለሁ። መልካም እይታ፣ መልካም ቆይታ። እንዴት አገኘሽው? ቤቱን ወደርሽው? መስተንግዶ ምን ሁሉ ነገር በጣም ልዩ ነው። ወድጃለሁ። ትገርማለህ ግን ይሄን ቤት ደግሞ መቼ ነው ያየኸው? ነገርኩሽ እኮ ሲፈጥረኝ እኔ ተራ ቦታ አልወጣም። ተራ ቦታ በፍጹም አልወጣም። በቃ እንደዚህ አይነት ጥራት ያለው ቦታ ላይ ምናምን ነገር መጣለሁ። ብቻዬንም ሰውን ከጓደኞቼም ጋር ሰውን እንጆይ ማድረገው ልክ እንደዚህ አይነት ቦታ ነው። ጸጥታው ምን ሁሉ ነገሩ ደስ ይላል። በቃ በጣም ነው ያስደስት ነው። በጣም ደስ ይላል። ተደስተሻላችሁ አይደል? ምን ጎደለ? ምን ጨመረ? ምንም የጎደለም አንዴ። ምንም የጎደለ የለም አንዴ። አይ የጎደለ ነገር ካለ ታዛችሁ ብዬ ነው። አንዴ አንዴ። እሺ እሺ። እንዴ ምን አደረገ? እሱ እኮ ልክ ነው። ምን አለበት? ኖ ምንም የለበትም። መስ ማገር አለ አይደል? እንደዚህ አይነት ጨዋታ ምናምን እየተጫወተ እንደና ይርን ይያለን ሲል አለ አይደል? መቼስ የምን ቲቪት ነው? ምን ወክ? ቆይ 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 የሆነ ቲቪተኛ ሰውዬ ያየኝ አፍሪዝና ወደ ውስጥ ይገባል። ማን ነው እሱ? ምንም ላንቺ አይታይሽም። ይኸውልህ ላንቺ አይታይሽም። አይታይሽም። ልክ እንደዚህ ያየኝና ሌላ አፍሪዞ ወደ ውስጥ ይገባል።